ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንደምናላችሁ። እንኳን ወደ ሜላት የጠቃሚ መረጃዎች ቻናል በሰላም መጣችሁ። ዛሬ የምናወራው ስለ ኤግዜማ ነው። ኤግዜማ በአዋቂዎች ላይ እንዲሁም ደግሞ በህፃናት ላይ ምን ይመስላል፣ ለመቆጣጠርስ ምን ልናደርግ እንችላለን የሚለውን አብረን እናያለንና ከኔ ጋር ቆዩ። እሺ ተመልካቾቼ ተመልሰን ተገናኝተናል። ኤግዜማን እንግዲህ ምናልባት የማያውቁ ሰዎች ካሉ ምን እንደሚመስል አብዛኛውን ጊዜ በህፃናት ልጆች ላይ ነው የሚታየው እና አንድ ቦታ ላይ ብቻ ለይቶ እንዲህ ድርብርብ ያለ እና ድርቅ ያለ ቆዳ ይሆናል። አንዳንድ ጊዜም እንዲህ የሚፈረፈር ነጭ ነገር ይኖረዋል እና በጣም የሚያሳክክበት ጊዜ አለ። በጣም ከባድ ማሳከክ ይኖራል። ይቀላል የሚያኩት ከሆነ ያው ከመፈግፈግ ብዛት እንግዲህ በጣም ይቀላል። አንዳንድ ጊዜም እንደ እርጥበት ፈሳሽ ነገር የሚያወጣበት ጊዜ ያለም ኢንፌክትድ ሲሆን እና አብዛኛውን ጊዜ እንዳልኳቸው በልጆች ላይ ስላለ ልጆቻችሁ ኤግዜማ ካላችሁ በእርግጠኝነት ምን እንደሚመስል ታውቃላችሁ ምልክቱን እና ምክንያቱ እንግዲህ ሁለት አይነት ነው። አንደኛው በዘር ሊሆን ይችላል። በፋሚሊያችን ከእናታችን ወይም ከአባታችን የወሰድነው ሊሆን ይችላል። ወይም ደግሞ በአካባቢ ካሉ ነገሮችም ሊነሳ ይችላል። በአየር ብክለት፣ በአቧራ፣ እንደዚሁም ደግሞ ወቅት ሲቀየር አበባዎች በሚያብቡበት ብሉም በሚያደርጉበት ጊዜ ከአበቦች ላይ የሚነሳው የሚበነው ፖለን በራሱ አለርጂን የማስነሳት ነገር አለው። እንደዚሁም ደግሞ እንስሳት በቤታችን ውስጥ ካለ የድመት ሊሆን ይችላል፣ ውሻ፣ ጸጉራቸው አብዛኛውን ጊዜ ግን ድመት ነው በጣም ኮመን አለርጂን የሚያስነሳው ኤግዜማን የሚያበብ ሰው እና ከእነሱ ላይ የሚነሳው የሚበን ነው። እንግዲህ በአይናችን የምናየውም የማናያቸውም ነገሮች በሙሉ ኤግዜማ እንዲባባስ እንደዚሁም አለርጂያችን እንዲነሳ የሚያደርግ ምክንያት ስለሆነ በተቻለን መጠን እንግዲህ ከሚታወቁ አለርጂያችን ኤግዜማችን ከሚያስነሳብን ነገር መራቅ አለብን ማለት ነው። ኤግዜማና አለርጂ ሲባል አንዳንድ ጊዜ አለርጂ የምንለው አፍንጫን መዘጋት እንደዚህ በጣም አፍንጫ ፈሳሽ መኖር፣ ማስነጠስ ከዛም ሲያልፍ ደግሞ ራስ ምታትም ይኖረዋል እና ልክ ከሱ ጋር ተያይዞ አንድ ላይ ልክ አለርጂው ሲነሳ ኤግዜማውም ቆዳችን ላይ የምናየው የቆዳ ድርቀትና እንደዚህ ማሳከክ ተለይቶ አንድ ቦታ ላይ ብቻ እንዲህ መሻከርና ድርብርብ ያለ ቆዳ አንድ ላይ ሊነሳ ይችላል ከአለርጂው ጋር። አንዳንዴ ደግሞ አለርጂው ሳይነሳ ማስነጠሱ ምኑም ሳይኖር ቆዳችን ላይ ብቻ ማሳከክ እና እንደዛ የመቅላት ነገርም ልናይ እንችላለን። እንዳልኳችሁ በጣም የተለመደው አዲስ በተወለዱ ህፃናት ልጆች ላይ ልናየው እንችላለን። የኔ ሁለቱም ልጆቼ ኤግዜማ በጣም የምንቸገርበት ነገር ነበረ ህፃናት እያሉ እንደተወለዱ እና በተለይ ሁለተኛዋ ልጄ በጣም በጣም የምንቸገርበት ጊዜ ነበረ እና ከተወለደች ጊዜ ጀምሮ ገና ኒውቦርን ሆና ማለት ነው ከፀጉሯ ከቆዳዋ ስር ጀምሮ ነበር የጀመራት ኤግዜማው እና ያው የቆዳ ሐኪም ግዴታ ማየት አለበት በመጀመሪያ በልጆቻችን ላይ ያየነው ነገር ኤግዜማ ነው ወይንስ አይደለም የሚለው ነገር በቆዳ ሐኪም እንደዚሁም ደግሞ በሜዲካል ሐኪማችን ታይቶ መወሰን አለበት። ምክንያቱም ከኤግዜማ ጋር የሚመሳሰሉ ብዙ የተለያዩ የቆዳ ኮንዲሽኖች ስላሉ ነው እና ይህንን በዚህ ቪዲዮ ላይ የምነግራችሁ ለኤግዜማ ብቻ ለታወቀ ኤግዜማ ለሆነ ኮንዲሽን ብቻ የሚያገለግል መፍትሄ ነው። ግን ልጆቻችሁ ወይም ደግሞ እናንተ ያላችሁ ኮንዲሽን ኤግዜማ ነው አይደለም የሚለውን ነገር የማታውቁ ከሆነ መጀመሪያ ያንን ማወቅ የመጀመሪያው ስራ ይሆናል ማለት ነው። እናም ያለን የቆዳ ችግር እንግዲህ ኤግዜማ እንደሆነ ካረጋገጠን ምን እናድርግ ነው የሚለው ነገር፣ አንደኛ ነገር አለማከክ ነው። ማከክ በጣም የባሰ ኤግዜማው እንዲባባስ እና በጣም እንዲቀላ ቆዳችን በምናከው ሰዓት ደግሞ ያው ስለሚሰነጣጠቅ ስለሚከፈት በከባቢያችን ያሉ የተለያዩ አለርጂን የሚያስነሱ ወይም ደግሞ የሚያባብሱ ኢንፌክትድ እንዲሆን የሚያደርጉ ነገሮች ስለሚገቡ በተቻለ መጠን ላለማከክ መሞከር ነው። በእርግጥ ህፃናት ነፍስ ያላወቁ ከሆኑ እንዳያኩ ማድረግ አንችልም። እናም የቆዳ ሐኪማችን ወይም ሜዲካል ሐኪማችን አይቷቸው አንታ ኤች ክሬም የሚባል አለ። ማከኩን ለማስቆም የሚቀባ የቅባት የመድኃኒት አይነት ነው እና በጣም የሚመከረው በሐኪማችሁ በኩል ቢታዘዝ ነው። ያለ ሐኪም ትዕዛዝም ከፋርማሲ ልትገዙት ትችላላችሁ። ነገር ግን ከማከክ ጋር ተያይዞ አብሮ ደግሞ ኢንፌክትድ እንዳይሆን እንዳይቆስል የሚከላከል አንቲባዮቲክ አብሮት የተቀመመ ክሪም ቢሆን በጣም ይመረጣል ወደ መቁሰል እንዳይሄድና
ያንን በመቀባት ማካኮን ማስቆም ይቻላል። ከዚህ በተጨማሪ እናደርግ የምንችለው ኤግዚማው እንዲባባስ ከሚያደርግ ነገር ወይ ደግሞ ከሚያስነሳብን ነገሮች ለይተን አውቀን ከዛ ነገሮች መራቅ አለብን። አብዛኛውን ጊዜ በልጆቻችን መኝታ ቤት ውስጥ ምንጣፍ እንዲኖር አይመከርም። ምክንያቱም ምንጣፍ ለማጽዳት ቀላል አይደለም። ዝም ብሎ ጣውላ ቢሆን ደግሞ ወይም ታይል ቢሆን በደንብ ተጠርጎ ጸርቶ መወልወል ይችላል እና በአይን የሚታይ ቆሻሻም ቶሎ ቶሎ ልናነሳው እንችላለን። ምንጣፍ ሲሆን ግን በውስጡ አቧራን እና የተለያዩ ነገሮችን እንዲተሰግስጉ የመያዝ ነገር ስላለ ያ አለርጂን እንዲሁም ኤግዚማን እንዲባባስ በጣም ያደርጋል። ስለዚህ በልጆቻችን ክፍል ውስጥ ምንጣፍ ካለ ብናነሳ በጣም የተሻለ ነው። ከዚህ በተጨማሪ ካልጋቸው ራስጌ ያለውን ሄድቦርድ የምንለው ማለት ነው፣ ያንን በየቀኑ ቶሎ ቶሎ መወልወል አለበት። ምንም አይነት አቧራ ሊኖር አይገባም። ከዚህ በተጨማሪ መጋረጃቸውን ቶሎ ቶሎ መታጠብ አለበት። እንደዚሁም አንሶላቸው ቶሎ ቶሎ መታጠብ መቀየር አለበት እና አንሶላቸውን፣ ልብሳቸውን፣ ማንኛውንም የሚለብሱትን ነገር ለማጠብ የምንጠቀምበት ፈሳሽ የላውንደሪ ዲተርጀንት የምንለው ማለት ነው ምንም አይነት ሽታ ሊኖረው አይገባም። ፍሬግራንስ ፍሪ የሆነ ሽታ በሌለው ነገር ነው መታጠብ ያለበት። እንደዚሁም ፋብሪክ ሶፍትነር የምንለው ልብስን ለማለስለስ ተብሎ በማጠቢያ ውስጥ አንድ ላይ የሚጨመረው እሱም በጣም ኤግዚማን የማባባስ በጣም ማከክ እንዲጀምሩ እና በጣም እንደዚህ ፍሌር አፕ እንዲያደርግ እንዲነሳ ስለሚያደርገው ፋብሪክ ሶፍትነር ብለን የምንጠራውን ፈሳሽ እንግዲህ መጠቀም የለብንም ማለት ነው። ከዚህ በተጨማሪ ኮተን የሆኑ ልብሶችን ከጥጥ የተሰሩ ልብሶችን ብቻ በመልበስ ለቆዳችን ጥሩ የሆነ ስሜት እንዲኖር ማድረግ ይቻላል። ከናይለን የተሰሩ እንደዚሁም ደግሞ ከሱፍ እንደዚህ ውል ማለት ነው የሚኮሰኩስ የሚሻክር ቆዳን የሚቧጠጥ ነገር የተሰሩ ልብሶችን በፍጹም ማልበስ የለብንም። ለልጆቻችንም ቢሆን እኛም ብንሆን ራሳችንን ኤግዚማ ችግር ካለብን ሁልጊዜ ላላ ያሉ እንዲህ አየር የሚያስገቡ ከጥጥ የተሰሩ ልብሶችን መልበስ በጣም ነው የሚመከረው። ከዚህ በተጨማሪ አዲስ ልብስ ገዝተን በምናመጣ ሰዓት ለራሳችን የሚሆን ለልጆቻችን ከማልበሳችን በፊት መታጠብ ይኖርባቸዋል። ምክንያቱም ልብሶች አብዛኛውን ጊዜ የሚነከሩባቸው ቀለሞች እና የተለያዩ ኬሚካሎች ለቆዳ በጣም ኢሪቴት የማድረግ እና ኤግዜማ በቀላሉ እንዲነሳ የማድረግ አቅም ስላላቸው አዲስ ልብስን ስታመጡ መጀመሪያ እጠቡና ከዛ ማልበስ በጣም የተሻለ ነው። ከዚህ በተጨማሪ ደግሞ በጣም ቀዝቃዛ የሆነ የአየር ሁኔታ ኤግዜማን ያስነሳል። እንደዚሁም በጣም ሙቀት የሆነ አየርም ኤግዜማን ያስነሳል። ቅዝቃዜ የሚያነሳበት ምክንያት አየሩ ደረቅ ስለሚሆን ከቆዳችን ላይ እርጥበት እንዲነሳ እና የቆዳ ድርቀት እንዲያጋጥም ስለሚያደርግ ያው ኤግዜማ ባለን ሰዓት እንግዲህ የቆዳ ድርቀት በጣም መከላከል የሚገባን ነገር ነው። ስለዚህ በከፍተኛ ቀዝቃዛ አየር ውስጥ የምትኖሩ ከሆነ በተቻለ መጠን የተመጣጠነ የአየር ሁኔታ ወይም ተስማሚ የአየር ኮንዲሽን ቤታችን ውስጥ መኖር ይኖርበታል ማለት ነው። እንዴት ነው የምናደርገው? እንግዲህ በዊንተሩ ኃይለኛ በሆነ አገር የምትኖሩ ሰዎች፣ ከኢትዮጵያ ውጭ ላላችሁ ሰዎች በዊንተር ሰዓት ያው ሂት እንደሚከፈት ይታወቃል ቤት ውስጥ። ሂት በራሱ በጣም ቆዳን የማድረቅ አቅም ስላለው ማታ ላይ ሂሚዲፋየር በመክፈት ኦን በማድረግ ሂሚዲፋየራችንን በምንተኛበት ክፍል ውስጥ ወይም በልጆቻችን መኝታ ቤት ውስጥ ያለው አየር ሂሚድ እንዲሆንና እርጥበት እንዲኖር ለቆዳችሁም ደግሞ የሚያደርቅ እንዳይሆን ሂሚዲፋየራችሁን አብረታችሁ ማሳደር ነው። እንደዚሁም በዊንተር ማነው በሰመር ጊዜ ራሱ በሙቀት ሰዓት ኤር ኮንዲሽን ስለሚኖር ኤር ኮንዲሽን በራሱ ከቆዳችን ላይ እንደዚሁ ልክ እንደ ብርድ ማለት ነው እርጥበት እንዲነሳና ቆዳችን እንዲደርቅ ስለሚያደርግ ያን ጊዜም ሂሚዲፋየራችን በመጠቀም የተሻለ የቴምፕሬቸር ሁኔታ እንዲኖር ማድረግ ይቻላል ማለት ነው። ኢትዮጵያ ላለን ግን አብዛኛውን ጊዜ ብዙ ችግር አይደለም። ያው እንደምታውቁት ክረምቱም ይህን ያህል ከባድ አይደለም፣ የበጋው ሰዓትም ብዙም ከባድ አይደለም። ስለዚህ በውጭ ያላችሁ ኢትዮጵያውያን ይህን ማድረግ ትችላላችሁ። ከዚህ በተጨማሪ ላብ በሚያልበን ሰዓት እንግዲህ ቶሎ ያንን ላብ መታጠብ ይኖርብናል ማለት ነው። ለህፃናት ልጆችም ቢሆን አንዳንድ ጊዜ ትንሽ ወፈር ያሉ ህፃናት ልጆች ሲኖሩንም ቶሎ ቶሎ የማላብ ነገር ስለሚኖር ያንን ቦታ ቀስ አድርገን በማጽዳት ወዲያውኑን
ሞይስቸራይዝ የሚያደርግ ሎሽን መቀባት አለብን። ላብ በራሱ በጣም ቆዳን ኢሪቴት ስለሚያደርግ ኤግዚማ እንዲባባስ ያደርጋል ማለት ነው። እና ካጸዳናቸው በኋላ ልጆቻችንን የምንቀባቸው ቅባት በጣም የተመረጠ መሆን አለበት። ምን ለማለት ፈልጌ ነው? ለልጆች ተብሎ የተሰራ በዩስሪን አለ የኤግዚማ ቅባት። ይህን ቅባት ለልጆቼ ከህፃንነታቸው ጀምሮ ነው የሚጠቀሙት። ነገር ግን አሁን በጣም እያደጉ ስለሆነ ኤግዚማውም እየለቀቃቸው ነው። እና በተጨማሪ ደግሞ አቪኖ ቅባትም አለ ሎሽን። ይህንን እስካሁን ድረስ እየተጠቀሙት ነው የሚገኘው። ከአሁን በፊት ያሳያችሁ የአቪኖ ቅባት በተለያዩ ቪዲዮዎች ላይም ይህንኑ ያሳያችሁ እና በመሀል ቦታው ላይ ያለው ከለር በአረንጓዴ ሳይሆን አንዳንድ ጊዜ በሰማያዊም አለ፣ በደማቅ ሰማያዊም አለ፣ እንደዚሁም ደግሞ በላይት ሰማያዊ አለ። እነሱ የአቪኖ ምርቶች ሁለቱ በፊታችሁ ላይ የምትጠቀሙት ከሆነ ብጉር ያለባችሁ ሰዎች ብጉር የማባባስ ነገር አለበት አንድ ተመልካች ስለጠየቀኝ ነው ከአሁን በፊት። እና የትኛውን የአቪኖ አይነት እንግዛ ብላችሁ ለጠየቃችሁኝ ይሄኛውን መግዛት ያለባችሁ ላይት ግሪን ያለበትን እና ይሄ ለብጉር ላለው ፊትም ይሆናል፣ ለደረቅ ቆዳም ይሆናል። እና እንዳልኳችሁ ለልጆች ይሄን ነው የምጠቀመው እስካሁን ድረስ። ዩስሪኑን ግን አቁሜዋለሁኝ። አሁን በጣም ትላልቅ ናቸው፣ ኤግዚማውም ኦልሞስት የለም ማለት ይቻላል። በተለይ ደግሞ ኮሮና ከገባ ጊዜ ጀምሮ ማስክም ስለሚያደርጉ የሚሸት ሽታም የለም። ማስኩ በጣም ረድቷቸዋል። አለርጂያቸው ሲነሳ አብሮ ነበር ኤግዚማቸውም የሚነሳው እና እሱ ሙሉ በሙሉ ስለቆመ አሁን አቪኖን ብቻ ነው የምጠቀምላቸው ያለሁት። እና ህፃናት ልጆቻችሁ እንግዲህ ካጠባችሁ በኋላ ወይም ደግሞ ከጠራረጋችኋቸው በኋላ አቪኖ አንታይ ኤች ባልም አለ፣ ለኤግዚማ ተብሎ የተሰራ ነው። ይህ የክሬም አይነት ከክሬምም በጣም የወፈረ ነው፣ በጣም ቴክ ነው እና ሆን ተብሎ ለኤግዚማ ላለባቸው ህፃናት የተሰራ ስለሆነ በዛ ባጸዳ ነው ቦታ ላይ በደንብ ሞይስቸራይዝ በማድረግ በመቀባት በጣም እንግዲህ የቆዳ ድርቀትን መከላከል ይቻላል። በዚህ ቅባት ውስጥ ኦት አለው፣ አጃ አለው፣ እንደዚሁም ሴራማይድ አለው፣ ሊፒድ አለው፣ የተለያዩ ለቆዳችን በጣም ጠቃሚ የሆኑ ግብዓቶችን የያዘ ቅባት ስለሆነ ይሄ ቅባት በቆዳ ሐኪሞች በጣም የሚመከር ነው ለህፃናት። ይህን ለመቀባት ህፃን መሆን አይጠበቅባችሁም። ለአዋቂዎችም ቢሆን ኤግዚማ የሚያስቸግራችሁ ከሆነ እንዲሁም የቆዳ ድርቀት ካላችሁ ይህንን ክሬም ልትጠቀሙት ትችላላችሁ። ከዚህ በተጨማሪ አንዳንድ ጊዜ ሰዎች ሲያደርጉ የማየው ስህተት አለ። ለኤግዚማ ቫዝሊንን የሚጠቀሙ ሰዎች አሉ። ቫዝሊን መጥፎ ነገር ሆኖ አይደለም፣ ነገር ግን ኤግዚማ አለን ማለት ቆዳችን እጅግ በጣም ደረቅ ነው ማለት ነው እና ያንን ቆዳ ሃይድሬት የሚያደርግና የሚያረስ ነገር ያስፈልጋል። ነገር ግን ቫዝሊን እንደምታውቁት በጣም ወፍራም እና ከላይ የሚቀመጥ ነገር ነው እንጂ ቆዳን የማራስ አቅም የለውም። ስለዚህ ምንጊዜም ደረቅ ቆዳ ካላችሁ፣ ኤግዚማ ካላችሁ ወይም ልጆቻችሁ ካላቸው ከታጠባችሁ በኋላ መቀባት ያለባችሁ ሃይድሬት የሚያደርግ ሂውሜክተንት የሆነ ሎሽን ወይንም ክሪም፣ ከሎሽንም ሳይሆን እንደውም ክሪም፣ ወፍራም ክሪም ነው መጠቀም ያለባችሁ። እና ሂውሜክተንት ምን ማለት ነው? ከከባቢ አየር እርጥበትን ስቦ ወደኛ ቆዳ ሊያስገባ የሚችል ቆዳን የማራስ አቅም ያለው ቅባት ነው መቀባት ያለብን። እና ቫዝሊን ብትቀቡ ግን ዝም ብሎ ከላይ ይቀመጣል እንጂ ቆዳችንን ሊያረሰው ወደ ውስጥ ፔኔትሬት አድርጎ ሊገባ አይችልም። ወደ ውስጥ ፔኔትሬት አድርጎ ካልገባ ደግሞ ቆዳችን ሃይድሬት ሊሆን እና ያለብን የቆዳ ድርቀት የሚሆን ኤግዚማ ምንም ለውጥ ልናገኝ ስለማንችል ሎሽናችሁን አስቀድሙ። ከዛ በመቀጠል ቫዝሊን መጠቀም የምትወዱና የሚስማማችሁ ከሆነ ከሎሽኑ በላይ ቫዝሊኑን በመደረብ በቆዳችን ላይ ያለው እርጥበት እንግዲህ ተዘግቶ እንዲቆይ በመትነን ተመልሶ እንዳይወጣ ማድረግ ይቻላል። እኔ ፐርሰናሊ ስለ ራሴ ከአሁን በፊት ነግሬያቸዋለሁ፣ ቫዝሊን ለእኔ አይስማማኝም። በተለይ ፊቴን እኔ ቫዝሊን በፍጹም አላስነካም። በጣም የመቅላትና ሽፍ የማለት ነገር ስለሚመጣብኝ በፊቴ ላይ ቫዝሊን አልጠቀምም። ነገር ግን ለእጄ፣ ለእግሬ፣ ለሌላው የሰውነት ክፍሌ ይጠቀማለሁኝ። ግን ቫዝሊን ይስማማናል ካላችሁ መጀመሪያ ሎሽናችሁን ተቀቡ፣ ከዛ ከላይ ደግሞ ቫዝሊኑን መደረብ ይቻላል። ቀን ላይ ግን ቫዝሊን ባንጠቀም በጣም የተመረጠ ነው። ያው ሙቀት ስለሚስብ የቆዳ መቃጠል እንዳይገጥመን ማለት ነው። ለህፃናት ልጆቻችንም ቢሆን ክሪሙን ከቀባችኋቸው በኋላ አቪኖን፣ ከዛ በመቀጠል ቆየት ብላችሁ ክሪሙ ሲደርቅ ቫዝሊኑን ደግሞ ከላይ መቀባት ይቻላል። ከዚህ በተጨማሪ ልናደርግ የምንችለው ለአዋቂዎች ከሆነ በሻወር ውስጥ ረጅም ደቂቃዎችን አለመቆየት፣ በተለይ ደግሞ ፊታችን ላይ ኤግዚማ ካለ እንደዚህ ሻወር ላይ በሙቅ ውሃ ፊትን ማስመታት በፍጹም አይመከርም። ምንጊዜም ለሰስ ያለ
ውሃን ነው መጠቀም ያለብን። በጣም ቀዝቃዛም ከሆነ ትኩስም ከሆነ የበለጠ ኤግዚማን የማስነሳት አቅም ስላለው ከአስር ደቂቃ በላይ ሻወር ውስጥ መቆየት አይመከርም። ህፃናት፣ ነፍስ ያላወቁ ልጆች ካሉን ኢንፋንት የሆኑ አራስ የሆኑ ልጆች ማለት ነው፣ እነሱን ልክኛ እንደምንታጠበው በሳሙና አሽቶ ማጠብ አይጠበቅባችሁም። በተለይ ደግሞ ኤግዚማ የሚያስቸግራቸው ከሆነ በጣም ሃይድሬት የሚያደርግ ጀንትል የሆነ የገላ መታጠቢያዎች አሉ። በሙሉ በዲስክሪፕሽን ቦታ ላይ አስቀምጠላችኋለሁ። ላብ የሚያልባቸውን አካባቢ ብቻ በአንገታቸው ስር ሊሆን ይችላል፣ ከባታቸው ስር፣ ቆዳቸው የሚተጣጠፍበት ቦታ ላይ፣ እንደዚሁም ደግሞ ዳይፐራቸው የሚያርፍበት ቦታ ላይ ብቻ ሃይድሬት በሚያደርግ በጣም ጀንትል በሆነ የሰውነት መታጠቢያ ፈሳሽ ለቅለቅ አድርጋችሁ ከዛ ያንን ቦታ በጣምም ሳይሆን ማድረግ ትንሽ ውሃውን ጠረቅ ጠረቅ አድርጋችሁ ብቻ እርጥቡን እንዳለ ወዲያው ክሪማቸውን በመቀባት በጣም ቆዳቸውን ሃይድሬት እንዲሆን ማድረግ ይቻላል። እንደዚህ አድርገን ወደ መኝታቸው በምንወስዳቸው ሰዓት እንግዲህ ሌሊቱን ሙሉ ቆዳቸው በደንብ ሃይድሬትድ ስለሆነ አያሳከካቸውም። በሰውነታቸው ላይ የተቀመጠ ላብም ስለሌለ ኢሪቴት አያደርግም ላቡ፣ ስለዚህ አያሳከክም። እና ብዙን ጊዜ አራስ ልጆች እንዲህ ኤግዚማ ሲኖራቸው በጣም ስለሚያኩ በቃ ነጭናጫ ነው የሚሆኑት። ያው መናገርም ስለማይችሉ በጣም አመል ይነሳቸዋል እና መተኛትም አይችሉም። ቤተሰብም እናት አባትም ይረበሻል። እና ከመተኛት በፊት ይህንን ሩቲን ብናስለምድ ብናደርግ ሁልጊዜ የተሻለ እንቅልፍ እንዲተኙ ይረዳቸዋል። ነገር ግን ህፃናት ልጆችን ደግሞ በየቀኑ ማጠብ በራሱ የሚመከር ነገር አይደለም። ሐኪሞችም እንደሚሉት በየቀኑ አናጥባቸውም። በተለይ ኤግዚማ ካላቸው ግን አሁን እንዳልኳችሁ የተወሰኑ ፓርቶችን ብቻ ጠረቅ ጠረቅ አድርጎ ሃይድሬት በማድረግ በዛ መንገድ ኤግዚማቸውን መቆጣጠር ይቻላል። ከዚህ በተጨማሪ በአዋቂዎች ላይ ያለ ኤግዚማ ደግሞ በምንጨናነቅ ሰዓት፣ እረፍት በምናጣ ሰዓት እና እንቅልፍ ባጣን ሰዓት ኤግዚማ እንደገና የመነሳት እድሉ በጣም ከፍተኛ ነው። ሰውነታችን በሚጨናነቅ ሰዓት እንግዲህ ጥሩ እንቅልፍ ስለማንተኛ ከአሁን በፊትም እንደነገርኳችሁ እንቅልፍ በምንተኛ ሰዓት ቆዳችን ራሱን በራሱ የሚጠግንበትና አዲስ ስኪን ሴል እንዲወጣ ፕሮሰሱ የሚካሄድበት ጊዜ ስለሆነ ይሄን ማድረግ ስለማይችል ሰውነታችን በጭንቀት ሰዓት እንግዲህ ዳነ ትቶናል ብለን የረሳነው ኤግዚማ እንደገና ሊነሳ ስለሚችል በተቻለ መጠን ጭንቀት፣ ስትረስ ካለብን በተለያየ መንገድ እሱን ለመቆጣጠር መሞከር ይኖርብናል ማለት ነው። ከዚህ በተጨማሪ ደግሞ ዋና የምትዋኙ ከሆነ በተለይ ደግሞ ወጣት ልጆቻችን ትንሽ ነፍስ ካወቁ በኋላ ያው በእግር ድክ ድክ ማለት ሲጀምሩ፣ እንደዚሁም ደግሞ ዋና የምናስተምራቸውም ከሆነ በውሃ ዋና ውስጥ ያለ ክሎሪን በጣም በጣም ኤግዚማን ለማስነሳት አንደኛ ነው። እኔ አስታውሳለሁ ድሮ ልጆቼ በጣም ትናንሽ በነበሩ ሰዓት ልክ ዋኝተው ሲወጡ ወዲያው ነው ነበር ማከክ የሚጀምሩት እና ክሎሪን በጣም ኤግዚማን የማስነሳት አቅሙ በጣም ከፍተኛ ነው። ስለዚህ ልክ ከዋና ከወጡ በኋላ ወዲያውኑን ለሰስ ባለ ሻወር ውስጥ አስገብተን ቆዳን ሃይድሬት በሚያደርግ ጀንትል በሆነ የገላ መታጠቢያ ለቅለቅ አድርገናቸው ብዙ ማሸት አይጠበቅብንም። ክሎሪኑ እንዲለቅ ያህል ብቻ ለቅለቅ አድርገን ወዲያውኑን ቶሎ ሞይስቸራይዚንግ ክሪማቸውን መቀባት ይኖርብናል ማለት ነው። አለዛ አንድ ጊዜ ኤግዚማው ከተነሳና ማከክ ከጀመሩ በኋላ ማስቆም በጣም ከባድ ነው የሚሆነው እና ይሄ የሚያሳክከውን አንታይኤጂንግ ክሪም ራሱ እየቀባናቸውም ከቀናት በኋላ ነው ለውጥ የምናየው እንጂ ወዲያውኑ ለውጥ አናይም። አንዴ እከኩ ከተነሳ በኋላ እና ወዲያውኑን አለቅልቀን ቶሎ ሎሽን መቀባት መርሳት የለብንም ማለት ነው። ከዚህ በተጨማሪ በየትኛውም ለቆዳችን የምንጠቀመው የኮስሞቲክስ ምርቶች ለእኛ የሚሆን ለልጆቻችን፣ ምክንያቱም እኛ ተቀብተንም ልጆቻችን ስለምንነካቸው በውስጣቸው በፍጹም ሽታ የሌላቸው ምንም አይነት ኤሴንሻል ኦይልን ያልያዙ እንደዚሁም ደግሞ ዲኔቸርድ አልኮል የሌላቸው ከዚህ ሁሉ ነገር ነፃ የሆነ መታጠቢያችንም የምንቀባው ሎሽንም ሁሉ ነገራችን ከዚህ ሁሉ ነገር እንግዲህ ነፃ የሆኑ ምርቶችን መጠቀም አለብን። ለልጆቻችን ብቻም ሳይሆን ለእኛም ጭምር። ለምሳሌ የእጅ ሎሽን ብዙን ጊዜ ሽታቸው በጣም ኃይለኛ ነው። ያው ለሰው ምግብ ከበላንም በኋላ ምንም መቀባት ስለምንወድ በልምድ ማለት ነው፣ በዛ እጃችን ራሱ ልጆቻችን ብንነካቸው ኤግዚማቸው እንዲነሳ ይሆናል። በተለይ ህፃናት፣ አራስ ልጆች ካሉን እነሱን ስናጣጥብ ስንጠራርግ ምን ስንል እጃችን ላይ ያለው ቅባት ሽታና የተለያዩ ኤሴንሻል ኦይል እንደዚህ አይነት ነገር ካላቸው ኤግዚማቸውን በቀላሉ ሊነሳ ስለሚችል ሁልጊዜ በጣም መጠንቀቅ ይኖርብናል ማለት ነው የምንጠቀመውን ምርቶች።
ከዚህ በተጨማሪ በአነስተኛ ጥናት ስለ ኮኮናት ኦይል ታይቶ ነበረ። ቨርጅን ኮኮናት ኦይል ከኤግዜማ ጋር ምንድን ነው ግንኙነቱ የሚለው ነገር እና እንዴት ሊረዳ ይችላል የሚለው ነገር በአነስተኛ ጥናት የተገኘ ነገር ነበረ። ኮኮናት ዘይት ስላችሁ ቨርጅን ኮኮናት ኦይል ምንም ነገር ያልተቀላቀለበት ንጹህ ማለት ነው። እሱ በቆዳችን ላይ በመናሳርፈው ሰዓት እንግዲህ በጣም ወደ ቆዳችን ውስጥ ዘልቆ የመግባት አቅሙ በጣም ከፍተኛ ስለሆነ በእግራቸው ላይ በጭናቸው እንደዚሁም ደግሞ በክንዳቸው በውስጠኛው በኩል ኤግዚማ ያላቸው ልጆች ከታጠቡ በኋላ እሱን ቀብቶ ያንን ቦታ መሸፈን ለአንድ ለስድስት ሳምንት ያህል በተከታታይ በማድረግ በጣም በብዙ ልጆች ላይ በጣም የኤግዚማ መሻሻል የቆዳ ሃይድሬት መሆን ታይቶ ነበረ በአንድ ጥናት ላይ እና ነገር ግን ይህንን ኮኮናት ኦይል ከመጠቀማችሁ በፊት የቆዳ ሐኪማችሁ ወይም ደግሞ ሜዲካል ሐኪማችሁ እንዳልኳችሁ አይቶ ኤግዚማ መሆኑ መረጋገጥ አለበት። ከዚህም በተጨማሪ ደግሞ ሐኪማችሁ አፕሩቭ ማድረግ አለበት። ምንጊዜም ህፃናት ልጆች፣ አንደበት ያላወጡ ልጆች ሲሆኑ ከሐኪማችን ትዕዛዝ ውጪ ምንም ነገር እንድንጠቀም አይመከርም። ከፍ ያሉ ልጆች ከሆኑ ግን ያው ያለውን ነገርም ስለሚያውቁም መናገርም ስለሚችሉ ለነሱ መጠቀም ይቻላል ያለ ሐኪም ትዕዛዝ። ነገር ግን ልብ አድርጉ፣ የምትጠቀሙት ኮኮናት ኦይል ኦሪጂናል እንደዚሁም ደግሞ ንጹህ ምንም ነገር ያልገባበት መሆኑን እርግጠኛ መሆን አለባችሁ መጀመሪያ። በመጨረሻ ላይ የምነግራችሁ ነገር ደግሞ አንዳንድ ጊዜ የሆነ አይነት ምግብ ሲበሉ ኤግዚማቸው የመነሳት ነገር እናያለን። በህፃናቶች ላይ በተለይ ደግሞ እንቁላል ሲበሉ አፋቸው ዙሪያ መቆሳሰል ይጀምራል፣ ወይም ብርቱካን ወይም ወተት። ለሁሉም ልጅ የተለያየ ነው ምክንያቱ እና ሳይንሱ የሚለው እንግዲህ ፉድ አለርጂ ካለብን የምግብ አለርጂ ኤግዚማን ያስነሳል ማለት አይደለም። በምግብ አለርጂ ምክንያት ኤግዚማ አይነሳም። ነገር ግን አንዳንድ ምግቦች በሚመገቡ ሰዓት ኤግዚማቸው የመባባስ አይነት ነገር ይታያል እና ይህንን ምግብ ሲበላ ልጄ እንትኑ ኤግዚማው ስለሚነሳ አላበላውም ብለው የሚተዉ ቤተሰቦች፣ ፋሚሊዎች፣ እናቶች አሉ። ነገር ግን በጣም የሚመከረው ከሐኪማችሁ ጋር መማከር ነው። ምክንያቱም ገና ታዳጊ ህፃናት ስለሆኑ እንቁላልን፣ ወተትን ከምግባቸው ማስወገድ ማለት የተመጣጠነ ምግብ እጥረት እንዳይገጥማቸው፣ ዲፊሽንሲ እንዳይገጥማቸው ማለት ነው። በጣም መጠንቀቅ ስላለብን ከሐኪማቸው ጋር በቅርበት መወያየት ይኖርብናል። ይህን ምግብ እንዴት አድርጌ ልስጠው ወይንስ ይህን ሲበላ ምን ሪያክት አደረገ እንደዚህ የሚለውን ነገር ከሐኪማችሁ ጋር መመካከር አለባችሁ እንጂ እንደ ሳይንሱ ከሆነ ለዚህ ፐርፐስ ተብሎ እነዚህ ምግቦች ማቆም የለብንም ነው የሚለው ሳይንሱ። ስለዚህ ይህንን አድርጉ ከሐኪማችሁ ጋር በመነጋገር። ይህንን ይመስላል የዛሬው ቪዲዮችን። በሚቀጥለው ደግሞ በአይን ዙሪያ የሚወጣ ኤግዚማ ለአዋቂዎች ምን መደረግ አለበት የሚለውን በሌላ ቪዲዮ ላይ ሰራላችኋለሁኝ። ለህፃናት ልጆቻችን እንዳልኳችሁ እኛ በእጃችን ላይ ያለው ነገሮች፣ የተጠቀምናቸው ነገሮች በፊታቸው ላይ ያለውን አለርጂ የማስነሳት ኤግዚማውን የማስነሳት ነገር ስላለ ያንን በመጠንቀቅ እንግዲህ ኤግዚማ የሚነሳበትን ምክንያት መቀነስ ይቻላል። በአዋቂዎች ላይ የሚነሳ ኤግዚማ ግን ከልጆች በጣም የተለየ ስለሆነ በሌላ ቪዲዮ ላይ አወራበታለሁኝ። በዚህ ቪዲዮ ላይ ደግሞ የጠቀስኳቸውን የምርት አይነቶች፣ የገላ መታጠቢያዎች፣ የሎሽን አይነቶች እንደዚሁም ሂሚዲፋየር፣ የተለያዩ ነገሮችን የምታገኙበትን ሊንክ በሙሉ በዲስክሪፕሽን ቦታ ላይ አስቀምጥላችኋለሁኝ። ኢትዮጵያ ላላችሁ እናቶች ብዙም የምትቸገሩበት ነገር አይመስለኝም። ይሄ አንድ ጊዜ አለርጂን የሚያስነሳው ነገር፣ ኤግዚማውን የሚያስነሳው ነገር ምን እንደሆነ ካወቃችሁ በኋላ አቪናችሁን በመቀባት እንደዚሁም ከላይ በቫዝሊን እሱን በመዝጋት መከላከል ወይንም ደግሞ መከላከል እንኳን አልለውም እንዳይባባስ ማድረግ ይቻላል። ኤግዚማ ጨርሶ እስከ መጨረሻ ድረስ ይድናል የሚባል ነገር አይደለም። አንዳንድ ልጆች ሲያድጉ ይተዋቸዋል፣ ግን ደግሞ ትልቅ ከሆኑ በኋላ በተለያየ ምክንያት ተመልሶ ይመጣል እና እስከ መጨረሻው ኪውር የሚሆን ነገር እንዳልሆነ ነው ሐኪሞች የሚናገሩት። በሚቀጥለው ጊዜ ደግሞ ለእናንተ ይጠቅማል በምለው በሌላ ቪዲዮ እንገናኛለን። ዛሬ ገና ይህን ቪዲዮ ያያችሁ ሰዎች ኢንተረስትድ ከሆናችሁ ፍላጎቱ ካላችሁ ሰብስክራይብ አድርጉ። በእንደዚህ አይነት ትምህርታዊ የሆኑ ቪዲዮዎች ላይ ስለሆነ ቪዲዮዎች የምሰራው አፕሎድ ባደረኩኝ ጊዜ ወዲያው እንዲደርሳችሁ። ከዚህ ቪዲዮ ደግሞ አዲስ ነገር ከተማራችሁና ከረዳችሁ ላይክ እና ሼር አድርጉ። በሚቀጥለው በአይን ዙሪያ ስለሚወጣ ኤግዚማ
እንገናኛለን በሌላ ቪዲዮ እስከዛው ድረስ ሰላም ነው።